ሰላም ጤና ይስጥልኝ ተመልካቾቻችን። የፕራይም ሚዲያ ሁሌ በሳምንት አንድ ቀን ወደ እናንተ የሚያደርሰው ፕራይም ትንታኔ ነው። እንግዲህ ለዛሬ የመረጥ ነው የኢትዮጵያ ሱዳን እንዲሁም ግብጽ የአባይ ግድብን በተመለከተ የሚያደርጉትን ድርድር አሁንም እንደቀጠለ ነው። አሁን ደግሞ በአፍሪካ ህብረት ሊቀመንበርነት የወቅቱ ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፍሌክስ እንግዲህ በሳቸው አደራዳሪነት በዋና ከተማዋ ኪንሻሳ ድርድር ተካሂዶ ነበረ። በዚህ ሳምንት እንግዲህ እሱ ድርድር ምን ይመስላል የሚለውን ለዛሬ አጀንዳ መርጠናል። እንግዲህ ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ውብርስት፣ በዚህ ሳምንት የኮንጎ ኪንሻሳ ላይ የተካሄደው የሶስቱ ሀገራት ድርድር ሁኔታ እንግዲህ አሁንም ካለስምነት ተጠናቋል። ከዚህ በፊትም እንደሚታወቀው የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በሰዓቱ የአፍሪካ ህብረት ፕሬዝዳንት ሊቀመንበር በሆኑበት ሰዓት እንግዲህ በሳቸው አደራዳሪነት የአፍሪካ በራሷ ልጆች የአፍሪካን ችግር መፍትሄ ለማግኘት የሚታደርገው ጥረት አንድ እርምጃ ሄደ ሲባል በግብጽና ሱዳን አለመስማማት ወይም ደግሞ በሌላ ሶስተኛ ወገን ጣልቃ ገብነት የተባበሩት መንግስታት እንዲሁም የአፍሪካ ህብረት የተባበሩት መንግስታት የአውሮፓ ህብረትና የአሜሪካ መንግስት ጣልቃ እንዲገባ ሱዳን ጠይቃ ነበር ከዚህ በፊት። ደቡብ አፍሪካም ጊዜውን ጨርሳ አሁን ደግሞ ለወቅቱ ሊቀመንበር ለፕሬዝዳንት ፍሌክስ ሰጥታለች። ሰሞኑን ኪንሻሳ ላይ የሶስቱ ሀገራት ድርድር ነበረ፣ ካለስምነት ተቋጭቷል። ሰሞኑኛው ጉዳይ ምን ይመስላል? እስኪ ሚዲያዎች ምን ይላሉ? አጠቃላይ የሀገራቱ የውጭ ጉዳይ ሚኒስትሮቻቸውና የዋና መስኖ ሚኒስትሮቻቸውስ መግለጫ እንዴት ነበር? ጥሩ። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያዊ በትኩረት እንደሚከታተለው ማለት ይቻላል። ለረጅም ጊዜያት ኦልሞስት ከግድቡ የግንባታ እድሜ ጋር ለሚጠጋ ያህል ጊዜ 10 ዓመት ገደማ ሲደረግ የቆየ እንደሆነ እናስታውሳለን። በዛ ሂደት ውስጥ እንግዲህ የተወሰኑ ጥሩ መግባባት የተደረሰባቸው ስምምነቶች ነበሩ። አብዛኛው ግን የኢትዮጵያ መንግስት ደጋግሞ እንደሚገልጸው በግብጽና በሱዳን ሂደቱን አጓታች በሆነ አካሄድ ምክንያት እስከዛሬ ድረስ የድርድሩን ሂደት በጋራ ስምምነት መቋጨት ያልተቻለበት ሁኔታ ነው ያለው። አሁንም እንግዲህ የኪንሻሳው ድርድር የዛ ቀጣይ ነው። የኮሮና ቫይረስ ወረርሽኝ ከገባ በኋላ የነዚህ ሀገራት ተደራዳሪዎች በተለይም በበይነ መረብ አማካኝነት ነበረ አንዳንድ ያልተሳኩ የኋላ ድርድሮችን ሲያደርጉ የነበረው። ይሄ በአካል ሲገናኙም ከወረርሽኙ በኋላ የመጀመሪያ እንደሆነ ተነስቷል። እንግዲህ ይህ ስብሰባ የነበረውን ተቋርጦ የነበረውን ድርድር የማስቀጠል ስብሰባ ወይም ደግሞ የድርድር አካል እንደመሆኑ በዋነኝነት የድርድር ሂደት ላይ ትኩረት ያደረገ እንደነበረ፣ ያለፈውን መገምገም ላይ ትኩረት ያደረገ እንደነበረ ተነስቷል። ለሶስት ቀናት ነው የተደረገው። ከመጋቢት 25 እስከ 28 በነበሩት ጊዜያት ነው በድርድሩ የሶስቱም ሀገራት የውሃ ሚኒስትሮች እንደዚሁም ደግሞ የውጭ ጉዳይ ሚኒስትሮች የተሳተፉበት ነው። በታዛቢነት ያሉ አካላት እንደዚሁም በኤክስፐርት ደረጃ ያሉ ቡድኖች ሁሉም እንደ ከዚህ ቀደሞቹ ስብሰባዎች ሁሉ በምልዓተ ጉባኤ ነው ስብሰባው የተከናወነው ወይም ድርድሩ የተከናወነው ማለት ይቻላል። እንግዲህ የድርድሩ ይዘት ምንድን ነበረ፣ አልተሳካም አልተቋጨም ከሚለው በተጨማሪ ሂደቱ ምን ይመስል ነበር የሚለውን የተወሰነ ለማየት ያህል እንግዲህ አስቀድሞ በአጀንዳ ደረጃ ሊወያዩበት የሚችሉባቸው ነጥቦች የትኞቹ ናቸው የሚለውን በአደራዳሪው ድርድሩን በበላይነት የሚመራው ቅድም እንደጠቀስከው ኮንጎ ናት የምትመራው። በኮንጎ በኩል በውጭ ጉዳይ ሚኒስትሯ በኩል አጀንዳው ቀርቧል። ያው እንግዲህ አጀንዳዎቹ ዋነኛው አጀንዳውን በራሱ ማጽደቅ ነው። እንደዚሁም ቀደም ሲል ትኩረት ነበረ ብዬ በትኩረትነት የጠቀስኩት የህዳሴ ግድብ ድርድር ሂደት ግምገማ ለውይይት የማቅረብ ነው። እንደዚሁም ደግሞ የድርድሩ ሮድማፕ ላይ መወያየት፣ በስተመጨረሻም ደግሞ የጋራ የስምምነት መግለጫን ማውጣት የሚለው ላይ ትኩረት አድርጎ ነበር ሲደረግ የነበረው። እንግዲህ ቅድም እንዳልኩትኝ የድርድሩ ሂደት ግን በአመዛኙ ማለት ይቻላል የተቋረጠውን ሂደት የማስቀጠል እንደመሆኑ የድርድሩ ሂደት ላይና አጠቃላይ የነበሩት ሁኔታዎች ላይ ነበረ ትኩረት ያደረገው። የድርድር ግምገማ አጀንዳው ላይ እንግዲህ ወደ ይዘት ሳይገባበት ማለት ነው
በኢትዮጵያ መንግስት በኩል ከድርድሩ መቋጨት በኋላ በተሰጠው መግለጫ መሰረት በሁለቱ ሀገራት የተለመደ ሂደቶችን የማንጓተት ሁኔታ ወደ ይዘት ድርድሩ ሳይገቡ በፊት እነኚህ ተደራዳሪዎች በግብጽና በሱዳን የአጓታችነት መንፈስ ይዞ ወደ ድርድሩ በመግባት ሰፊ የሆነ ጊዜ እንዲወስድ ተደርጓል ተብሏል። በዛ ሂደትም እንግዲህ ወደ ዋናው ይዘት ሳይገቡ ልዩነቶች ተንጸባርቀው እዛ ላይ ሰፊ ሂደትን እየፈጀ ነበር የነበረው ማለት ይቻላል። እንግዲህ አጠቃላይ ሁኔታዎቹን ስናይ እንግዲህ እስካሁን ያልተስማሙባቸው ነጥቦች ምን እንደሆኑ ይታወቃል። በተለይም በግድቡ አስተዳደር ላይ በውሃ ሞላል ላይ ያለው ሁኔታ ይታወቃል። አሁን ላይ ግን በተለይም ኢትዮጵያ የመጀመሪያውን የውሃ ሙሌት ባለፈው ክረምት ላይ ካደረገች በኋላ ነገሮች እየተባባሱ ነው የመጡት። በተለይም የድርድር ሂደቶች በስምምነት የመቋጨት ሁኔታቸው ይቅርና እንዲሁ በጉድ ፌዝ ይሉታል ፕሪንሲፕሉን ለመደራደር የሚቀመጡበትን ያንን እንኳን ተከትሎ የመሄድ ጉዳይ በሁለቱ ሀገራት በኩል ፈቃደኝነት ያልታየበት ጊዜያት ናቸው የመጡት። በተለይም ከአሜሪካ ጣልቃ ገብነት በኋላ ያሉትን ጊዜያት ስናይ የዚህ የኪንሻሳው ድርድር ላይም በተለይ በታዛቢዎች ሚናን በተመለከተ ሰፊ ክርክር እንደተደረገ በኢትዮጵያም በኩል ሰፊ ክርክር እንደቀረበ ነው የተነሳው። ባለፈው ታስታውስ እንደሆነ እዚሁ የፕራይም ትንታኔያችን ላይ ለማየት ሞክረን ነበረ የአደራዳሪው የታዛቢዎችን ሚና ወደ አደራዳሪነት ሚና ከፍ የማድረግ በሁለቱ ሀገራት በተለይም ጽኑ ፍላጎት አለ። ያንን ፍላጎት አሁንም የኪንሻሳው መድረክ ላይም ይዘውት መጥተዋል። ስለዚህ እዛ ላይ ሰፊ ክርክር ተደርጎ በኋላ ኋላ ግን ሁለቱ ታዛቢ ሀገራት እና ተቋማት ኢዩ አለ፣ አሜሪካ አለች፣ ደቡብ አፍሪካ አለች፣ እነኚህን አካላት በማስጠበቅ ሚናቸው በዛው በታዛቢነት ሚናቸው እንዲቀጥሉ የማድረግ ክርክሮች ተደርገው በዛ ስምምነት እንደተደረሰ እና ሌሎችም እንግዲህ ሰፊ ነጥብ ይዞ የነበረው ይሄ ስለሆነ ነው ያነሳሁት። ሌሎችም በኢትዮጵያ በኩል እንግዲህ የነበሩ አቋሞች በአጽንኦት የተላለፉበት ነበር ማለት ይቻላል። እንግዲህ እውነት ነው የኢትዮጵያ አቋም ትናንት ከትናንት ወዲያ ስትከተለው የነበረው አቋም ዛሬም እያንጸባረቀች ትገኛለች። በተለይ ደግሞ የአፍሪካዊ ችግር በአፍሪካዊ መፍትሄ የሚለው የአፍሪካ ህብረት መርህ በኢትዮጵያ ላይ ከፍተኛ ሁኔታ እየተንጸባረቀ ይገኛል። ከዚህ አንጻር እንግዲህ ግብጽና ሱዳን የሚሄዱት አካሄድ ትናንት ከትናንት ወዲያ ለረጅም ጊዜ የመጡበትን የድርድር መንፈስ በዚህ ሁለት ዓመት ውስጥ ደግሞ ቀይረው አሁን እየታየ ያለው አዲስ አካሄድ በተለይ ደግሞ ከሱዳን በዚህ በኪንሻሳ ኮንፈረንስ ላይ አዲስ አይነት አስተሳሰብ ወይም ደግሞ አዲስ አይነት በድርድሩ ማዕቀፍ ውስጥ እንዲገባለት የሚፈልጋቸው ነጥቦችም ተካተዋል ብለዋል ኢንጂነር ዶክተር ስለሺ። በተለይ ደግሞ በሱዳን በኩል የታየው እስከዛሬ በማዕቀፍ ውስጥ ያልነበሩ እንዲገባለት እንዲካተቱ የምፈልገው ጉዳዮች ነበሩ። እስከዛሬ ላለፉት 10 ዓመታት ሲደረግ በነበረው ድርድር ታይቶ የማይታወቅ ነጥቦችም አንስታለች። ግን ከዛ በፊት የኪንሻሳው ስብሰባው ወይም ድርድር ከመምጣቱ በፊት እንግዲህ ባለፈው ማንስተናል ለዚህ ድርድር የተነሳሱበት ወይም ደግሞ ከፕሬዝዳንት አልሲሲ የኢትዮጵያን የወቀሱበት ዛቻና ማስፈራሪያ ያደረጉበትን ጉዳይ እናቃለን። የግብጽ ውሃ የግብጽ ድርሻ እንደነካ የሚሉትን አሁንም ባጽኖት በዚሁ ስብሰባ ላይ አንስተዋል። የግብጽ ውሃ የሚባለው ወይም ደግሞ የግብጽ ድርሻ የሚባለው ምንድነው ብለን ካነሳን ደጋግመን እንለዋለን። አሁንም በቅኝ ግዛት ጊዜ የነበረ የተሰጣቸውን የ55 ቢሊዮን ኪዩቢክ ሜትር ዛሬ ማይነካብን፣ በግብጽ በሱዳን በኩል ያለው 18 ቢሊዮን ኪዩቢክ ሜትር ዛሬ ማይነካብን የሚል ሀሳብን እያነሱ ይገኛሉ። ድጋሚ ደግሞ ከዚህ ከኪንሻሳው ስብሰባ በኋላ የፕሬዚዳንት አልሲሲ እንግዲህ ኢትዮጵያኖችን መልእክት ልከዋል። እንግዲህ ኢትዮጵያ ወንድሞቼ እንዲያቆልኝ የሚፈልጉት ኢትዮጵያ አትለማም አትጠቀምም እያልን አይደለም፣ ግን አንዲት ጠብታ ከግብጽ ድርሻ እንዲነካ አንፈልግም ብለው በአጽንኦት አሁንም ተናግረዋል። ኢትዮጵያ መልማት ትችላለች፣ ማደግ ትችላለች የሚል ማስተያየት ሰጥተዋል። ግን አሁንም በግድቡ ላይ የሚያነሱት የድርድር መንፈስ በድርቅ ጊዜ የሚለቀቅ የውሃ ድርሻ እንዲሁም ደግሞ የውሃ ኮታው እንዳይነካ ከግብጽ በኩል ሲመጣ ከሱዳን በኩል ደግሞ የሚመጣው እንግዲህ በካርቱም ቅርብ ሆኖ የተሰራው አነስተኛ ግድብ አላት ሱዳን። ይሄ
ድርቅ ጊዜ የሚለቀቀው ወይም ደግሞ አኗል የሚለቀቀው ከግድቡ የሚለቀቀው ውሃ ግድባችንን ያፈርሳል የሚለውን የቴክኒካል ጉዳዮችንም ያነሳሉ። ይሄ ደግሞ በኢትዮጵያ መንግስት በኩል ትናንት ከትናንት ወዲያ በተለይም ደግሞ 2015 ሀገራቱ ሲፈራረሙ በግልጽ አቋም እንደተስማሙት ግድቡ ምንም አይነት በታችኛው ሀገራት ላይ ተጽዕኖ እንደማያሳድር የኢትዮጵያ አቋም ነው። ኢትዮጵያ ምክንያታዊና ፍትሃዊ የሆነ የውሃ አጠቃቀምን መጠቀም እንደምትፈልግም ዛሬም አቋሟን ይዛ ገልጻለች። እንግዲህ በዚህ ጉዳይ ላይ ብዙ መረጃዎች እየወጡ ነው። መረጃዎቹ ከተለያዩ ሳይዶች ስናያቸው ከግብጽ ሚዲያ ሳይት ስናየው የኢትዮጵያንና ሱዳኖችንም ኢትዮጵያን ብሌም የሚያደርጉበት የሚወቅሱበት ዛሬም የፖለቲካል ኮሚትመንት እንደሌላት ኢትዮጵያ የውሳኔ ለድርድር መንፈስ እንዳልመጣች ሀሰተኛ መረጃዎች እየወጡ ነው። ከኢትዮጵያ ግን የሚታየው አቋም ደግሞ ትናንት ከትናንት ወዲያ እንደተለመደው በተለይ ደግሞ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን የፕሬዚዳንት የፍኔክስን የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንትን አድንቀው አሁንም ኢትዮጵያ ወደ ድርድሩ እንደምትገባ ወደ ድርድሩ የምትገባውም እሳቸው በሚሰጡት ጥሪ አማካኝነት በጥሩ መንፈስ አቋማችንን ይዘን እንደምንገባ ከሁለቱም የተሰሙ ወይም ደግሞ ከውሃና መስኖ ሚኒስትርም ከውጭ ጉዳይና ምክትል ጠቅላይ ሚኒስትርም መግለጫ የተሰሙ ሀሳቦች ናቸው። በኪንሻሳው ድርድር በዋናነት እንግዲህ ሁለቱ ሀገራት ቅድም ለመጥቀስ እንደተሞከረው አንጓታች የሆነ አካሄድን የመረጡት በዚህኛውም ድርድር ስንል እንግዲህ ገላጭ የሆኑ ነገሮችን እዛ ላይ ማንሳት ይቻላል። ሁለተኛ ሱዳን በዝርዝር ይዛቸው የመጣቻቸው ሀሳቦች አሉ። ይህ ሀሳብ የተንጸባረቀው በተለይም መጨረሻ ላይ የተወያዩበትን የጋራ መግለጫ ለማውጣት በሚደረገው ሂደት ውስጥ ነው። ይኸው ምንድን ነው? አንደኛ የድርድሩን አጠቃላይ አቅጣጫ ወይም ፎርማት መቀየር፣ እንደዚሁም ደግሞ የኤዩን አደራዳሪነት ሚና ኦልሞስት አልቻለም በሚል ምክንያቱም ሌሎች አካላት ይደባለቁበት ሲባል ወይም ደግሞ ሌሎች ተዋናዮች ይቀየሩበት ሲባል ያንን ሮል ማሳነስ የሚለውን አካሄድ ተጠቅመዋል። ከዚህ ላይ በዋነኝነት የተነሳው የደቡብ አፍሪካ ጉዳይ ነው። ደቡብ አፍሪካ ከአፍሪካ ብቸኛዋ ኦብዘርቨር ነበረች። ይህንን ግን የእሷን የታዛቢነት ሚና ያው አጠቃላይ እንቅስቃሴያቸው ነገሩን ከአፍሪካ የማውጣት ስለሆነ ደቡብ አፍሪካም ያው አፍሪካዊ ታዛቢት ሀገር እንደመሆኗ በብቸኝነት እዛ ያለችው የእሷን ሮል የመዘንጋት እና እሷን የማስወጣት የሚመስል የቀረበ ሀሳብ እንደነበረ በሱዳን በኩል ተጠቅሷል። ሌላው የሚዲየሽንን ነጥብ የማንሳት ነው። እንግዲህ አሁን ድርድሩ እየተካሄደ ያለው አጠቃላይ በቀና መንፈስ ሶስቱም ሀገራት ተስማምተው ወደ ስምምነት የሚያመጧቸውን ወደ አስኪያጅ ነጥቦች የሚያመጧቸው ጉዳዮች ላይ ትኩረት አድርገው መወያየት በሚለው እሳቤ ነው እየተደረገ ያለው ተብሎ የሚነገረው። ነገር ግን የሚዲያሽን ደግሞ ሌላኛው አማራጭ የመምረጥ ጉዳይ አንስታለች። አሁን እየሄደ ካለበት ድርድሩ እየሄደ ካለበት ሁኔታ በተጨማሪ የሚዲያሽን ጉዳይም እንዲታይ ሀሳብ አቅርባለች ሱዳን ነኝን ጉዳዮች በዝርዝር። ግብጽ ደግሞ ይሄው የጋራ የአቋም መግለጫው ሊወጣ ሲል ግብጽ ደግሞ ይዛ የመጣችው ሀሳብ ምንድን ነው? ሙሉ በሙሉ የሱዳን ሀሳብ ልክ ነው ብሎ የመደገፍን አካሄድ ነው ግብጽ ደግሞ የመረጠችው። ይኸውም በተለይ በታዛቢዎቹ በኩል የኢዩን የአሜሪካና የኢዩን ሮል የማግዘፉ ነገር ተገቢ መሆኑን አጽንኦት እንደሰጠችበት ነው የተነሳው። ይሄ እንግዲህ በተጨማሪነትም ሌሎች ኢንተርናሽናል ኦርጋናይዜሽኖች ከዚህ በፊት እንግዲህ ኤዩንና ራሳቸው በታዛቢነት የነበሩትን አካላት ወደ አደራዳሪነት የመግፋት ነበረ። አሁን ደግሞ በዚህኛው ድርድር ላይ የተነሳው ነገር ሌሎች ኢንተርናሽናል ኦርጋናይዜሽኖች ጭምር ገብተው ኤዩ እንዲሰራ የተሰጠውን ፋሲሊቴት የማድረግ ተግባር እንዲያግዙት የሚል ሌላ ፋሲሊቴት የሚያደርግ አካል እንደ ኤዩ አይነት እኩል ሮል ይኖረዋል ማለት ነው። በጉዳዩ ላይ አቅጣጫ መስጠት፣ መመሪያ መስጠት አሁን በአደራዳሪነት እየመሩት ያሉት ፕሬዚደንቱ የኮንጎ ፕሬዚደንት ሊኖራቸው የሚችለውን እኩል ሮል ሼር የሚያደርግ ሌላ ፋሲሊቴት የሚያደርግ ኢንተርናሽናል ኦርጋናይዜሽን ይግባ ሲባል ቀጥተኛ የሆነ ዳይሬክሽኖችን የመስጠት አቅጣጫዎችን የመስጠት ሁሉ ሮል ሊኖረው ነው ማለት ነው። ይሄንንም ሱዳን አቅርባለች። በዚህም እንግዲህ ድርድሩ ወደፊት
ሄዶ እንዳይሰምር ሌላ ተጨማሪ ሐሳቦችን አዲስ ሲወያዩበት የነበረውን ኦልሞስት በሶስቱ ቀናት ለግማሽ ያህል ከሶስቱ ቀናት ለግማሽ ያህል ጊዜያት ሲወያዩበት የነበረው ነገር ላይ ዳግም ውሃ የቸለሰ አካሄድ እንደነበረ ነው በኢትዮጵያም በኩል ሲነሳ የነበረው። መጨረሻ ላይ እንግዲህ የዘጠኝ ነጥብ ነበር የቀረበው ለስምምነት በጋራ መግለጫ እንዲያወጡበት። ከዛ ከዘጠኝ ነጥብ ውስጥ ኢትዮጵያ በሁለቱ ላይ ብቻ የተወሰነ የወርዲንግ ማሻሻያ ተደርጎ ዘጠኙም በአቋም መግለጫነት እንዲጸድቅ ተስማምታለች በሷ በኩል። በሱዳን በኩል ግን ቀደም ሲል የዘረዘርኳቸው ነጥቦች እንደ አዲስ እንዲካተቱ ዲማንድ በማድረጓ ምክንያት ሁሉም ላይ ተስማምተው ያ በመግለጫነት ሳይወጣ ቀርቷል ማለት ነው። ስለዚህ ካተተም ትለው እስከዛሬ ያልታወቁ ሐሳቦች አዳዲስ ሐሳቦች አሁን የዘረዘርናቸው ማለት ነው። ስለዚህ ጉዳዩ ወደ ምንድነው የሄደው? ስምነት ብቻ በሚያደርጉባቸው ነገሮች ላይ ብቻ ይሄው ምንድነው የኦብዘርቨርስ ሮል የፕሬዝዳንት ሮል እንደዚሁም ደግሞ ኤክስፐርቶቹ ከዚህ በፊት በነበራቸው ሮል ላይ ሂደቱ በዛ እንዲቀጥል በሚሉት እነኚህ መሰል ጉዳዮች ላይ ብቻ ስምነት ኖሮ የጋራ መግለጫው እንዲወጣ ተደርጓል። ከኢትዮጵያ በኩል እንግዲህ አሁን ከስምነት ላይ ከደረሱባቸው ነገሮች እንደ ስኬት መነሳት የሚችለው ነገር በተለይ በአደራዳሪዎቹ እነሱ የጋራ አቋም ወስደው ጆይንት ስቴትመንት እስከማውጣት የደረሱበት እነ አሜሪካን ከዚህ በፊት ገብተው የነበረውን ኬዎስ እናቃለን እሱን ሂደት መልሶ ለማምጣት ተክተው ሲሰሩበት የነበረውን ጉዳይ አሁንም ኖ በማለት ኢትዮጵያ በአቋማ በመጽናት በስምምነት ደረጃ እንዲቀጥል እሱ ተደርጓል። ሶስቱም ታዛቢዎች ባላቸው ሮል እንዲቀጥሉ ምናልባት አሁን እዚህኛው ላይ እንደ አዲስ ነገር ሰጀስት የተደረገው ምንድነው እነኛ አደራዳሪ አካላት ምንድነው ማድረግ የሚችሉት ሮላቸው ሰምሃው ከፍ ብሎ አድቫንስድ በሆነ መልኩ ጠቀሜታ ባለው መልኩ ታዛቢነታቸው ጠቀሜታ ባለው መልኩ እንዲወሰድ የማድረግ ነገር ላይ ሀገራት ሲስማሙ ሶስቱም ሀገራት ከነሱ በኩል ተመሳሳይ ችግሮች እንዴት አለፉባቸው የሚለውን ኮንሰልቴሽን የመጠየቅ ይሄም ሶስቱም ሀገራት መጀመሪያ ሲስማሙበት አይነት ተጨማሪ ትንሽ ሻል ያለ የታዛቢነት ሚና እንዲኖራቸው የማድረግ ነገሩን ተስማምተውበት ይሄንን አስጠብቃ መውጣት ይችላልሽ ማለት ነው። ይሄ ምናልባት ከዚህ በፊት ችግር ፈጣሪ ስለነበረ ኢትዮጵያም ስትቃወመው የነበረው ሂደት ስለነበረ ይሄን እንደ አንድ ስኬት ማንሳት ይቻላል ከስምምነቱ። መልካም እንግዲህ ቀደምም እንዳልነው ሁለቱ ሀገራት በተለይ ደግሞ ሱዳንና ግብጽ ከስምምነቱ በኋላ ይሰጡ የነበሩት መግለጫ ፍጹም ኢትዮጵያን ለድርድሩ ጥሩ መንፈስ ይዛ አለመቅረብ በፖለቲካ ኮሚትመንት አለመኖር ለድርድሩ አለመሳካት ተወቃሽ ሲያርጓትም እንደነበረ ይታወቃል። ከዛ ውጭ እንግዲህ የሚነሱት ዛሬም ግብጽ በዛቻና በማስፈራሪያ እንደሄደች ከስምነቱ እንኳን በኋላ ስናይ የወጡ መረጃዎች በተለይ ደግሞ ከአረቡ ዓለም የሚወጡ መረጃዎች ግብጽ ተበዳይነት የጠራ መረጃ ለሀገራቱ ለራሷም ለግብጽ ህዝብ ያለመስጠት ሁኔታዎች ይታያሉ። በተለይ ደግሞ ከአረቡ ዓለም የሚወጡ መረጃዎች የሚያሳዩት ግድቡን ወይም ደግሞ አባይ ውሃ በአጠቃላይ የግብጽ አድርገው ስለነበረ ይህ ግድብ ግብጽ ብቻ ሳይሆን የመላው አረብን ጎጂ ነገር ተደርጎ ተወስዷል። ለዚህም ነው ዛሬ አሁንም ብዙ መጣረሶች የሚታዩት በተለያዩ ሀገራት። እንግዲህ ባለፈውም እንዳነሳ ነው አረብ ዓለም ጥቂት ሀገራት ከግብጽ ጎን መቆማቸውም ይታወቃል። ይሄ ትክክለኛ ውሃው ከየት እንደሚመጣ ኢትዮጵያ ምን እያደረገች እንደሆነ ምን ያህል የመሸከም ወይም ደግሞ የመያዝ አቅም እንዳለው ግድቡ ጭራሽ ሳይረዱት እንደቀሩ የሚያሳይ ብዙ ነገር አለ። የሱዳን ወላዋይ አካሄድን ሀሳብ ማንሳት እንችላለን። የሱዳን ላለፉት 8 ዓመታት ከኢትዮጵያ ጎን እንደነበረች እንዲሁም ደግሞ የግድቡ ለሱዳን ጠቃሚ እንደሆነ ሲገለጽ እንደነበር ይታወቃል። በተለይ ደግሞ ጥርት ያለ ውሃ ወይም ደግሞ ደለል የሌለው ውሃ ወደ ሱዳን እንደሚፈስ ፍሰቱን የጠበቀ በአመት ውስጥ የተመጣጠነ ውሃ እንደሚቀርብላት ይታወቅ ነበረ። ዛሬ ላይ በዚህ 2 ዓመት ውስጥ የምታየው በተለይ ደግሞ ከሽግግር መንግስት በኋላ የሚታየው አቋም የራሷን ሀሳብ ይዛ ሳትቀርብ የግብፅን ሀሳብ ነው የያዘችው የሚሉ ተንታኞችም ይታያሉ። በተለይ ደግሞ የሱዳን የቀድሞ የውሃና መስኖ ሚኒስትር የነበሩት ለ45 ዓመታት በዚሁ በውሃ ፖለቲካና በውሃ ጉዳይ ላይ ሲሰሩ የነበሩት ባለስልጣን ግብጽ ሱዳን ዛሬም ተጠቃሚ እንደምትሆን ከአባይ ግድብ
ይፈርሳል የሚባለው አመክንዮ የሌለ ምክንያት እንደሆነ ምክንያቱም ግድቡ የተሰራበት አካባቢ ከተራራማነቱ አንጻር ዝምሉ ሊሸርሸር ሊናድ የሚችል ዓለም ሆኖን ከዛ ውጭ ደግሞ ዛሬ ዘመናዊ መሳሪያዎች የተሟሉለት ግድብ እንደመሆኑ ይፈርሳል የሚባለው የዛሬ 50 ዓመትና 90 ዓመት የተሰራው የግብጽና የሱዳን ዳሞችም እስካሁንም አገልግሎት እየሰጡ ነው። እንኳን አሁን ዓለም የደረሰበት ቴክኖሎጂ የሚሰራው የናህዳ ዳም ወይም የህዳሴ ግድብን አይደለም እንደማይፈርስ ይሄ ደግሞ ለሱዳን ጠቃሚ እንደሆነ ከዛው ጭ ግን በሽግግር መንግስት ውስጥ ያሉ የፖለቲካ ሰዎች በዚህ ጉዳይ ላይ የሚሳተፉ ሰዎች የግብጽን እጅ ይዘው ወይም የግብጽን ጥያቄ የግብጽን ሐሳብ ይዘው እንደተነሱ ለግብጽ ያደላ ለሱዳን ህዝብ ሳይሆን ለግብጽ ህዝብ ያደላ ሐሳቦችን ያነሱ መሆኑንም አጽንኦት ሰጥተው ተናግረዋል። የኢንጂነር ባስርም የሱዳን የውሃና መስኖ ሚኒስትር እንግዲህ ከአልጀዚራ ጋር ሰፊ ቆይታ አድርገው ነበር። በዚህ ቆይታቸው ትናንት ከትናንት ወዲያ አሁን ያለውን ነገር ግድቡ ለሱዳን ጠቃሚ እንደሆነ ባልበሽር መንግስትም እንዲሁም ደግሞ ካልበሽርም በኋላ ይሄ ሽግግሩ ዛሬ ላይ ከመያሳየው አቋም በፊት የነበረው አቋም አልነበረም ዛሬ ላይ እንዴት ታየ የሚለውንም ጥያቄ ሲነሳላችሁ ነበር። እሳቸውም አዎ ይጠቅማል ግድቡ ግን ደግሞ አሁንም የባይንዲንግ አግሪመንት ወይም ደግሞ አሳሪ ህግ ሊኖር ይገባል የሚለውን ባጽኖት ይሰጣሉ። እንግዲህ ብዙ ጉዳዮች እነሳሉ በዚህ ላይ በተለይ ደግሞ ኢትዮጵያ የግብጽን በአባይ ጉዳይ የአንበሳውን ድርሻ የተወጣች ወይም የአንበሳውን ድርሻ ያይዛለች እና የሚል ቅሬታ ታቀርባለች ብለው ያምናሉ ግብጾች። እኛ የአንበሳውን ድርሻ አልያዝንም፣ ኢትዮጵያ ግን ሰፊ የውሃ መጠን አላት። የባሮ፣ የኦሞ፣ የአትባራ፣ የተከዜም ሆነ የተለያዩ ውሃዎች አሏት። በዚህም 200 ኪዩቢክ ሜትር የሚደርስ ሶስት ዳሞችን ልትገነባ ነው ብለው ብሌም ያደርጋሉ። የኢትዮጵያ መንግስት ይህንን አላሳወቀንም። ከዛ ውጭ እንግዲህ የውሃ ድርሻቸው የአንበሳ ድርሻ ሳይሆን ኢትዮጵያ ነች ነገ ከነገ ወዲያ የግብፅን የውሃ ፍሰት የግብፅን የውሃ ፍላጎት የሚገታ የመቶ ሚሊየን የውሃ ጥም የሚገታ አካሄድ የሄደች ነው እና ለዛም ነው ይሄ ማሰሪያ ህግ ወይም ደግሞ ማሰሪያ ውል ያስፈልጋል እየተናገሩ የሚገኙት የኢትዮጵያ መንግስት ማሳሰቢያ እንደሰጠበትም አንስቷል። ይሄንን አሁን ያነሳውን በአካባቢው በዛ ኮርነር ላይ በቅርብ የወጡ መረጃዎች እስከ 20 ሚሊዮን ዜጎች ውሃ ያጣሉ፣ የግድቡ ውሃ ሙሌት ከተከናወነም በኋላ የውሃ እጦት ነበረ በሚል ያነሱት አመክንዮ ነበረ። በሱዳን አጠቃላይ በታችኛው ተፋሰስ ሀገራት በኩል ግብጽም ቅድም እንዳልከው 100 ሚሊዮን ብላለች፣ ሱዳን በበኩሏ የራሷን ቁጥር አቅርባለች። ይሄ ትክክለኛ አሁን ድርድሩን በመናደርግበት የቅድም ባነሳ ነው ጉድ ፌስ በሚሉት መርህ መሰረት ጥሩ መንፈስ ትክክለኛ አይነት አካሄድና አፍራሽ የሆነ ነው ለህዝቡም ትክክለኛው መረጃ ኮሙኒኬት ማድረግ ያስፈልጋል ብለው በምሳሌ አንስተው ነበር። እንደውም የመጀመሪያው የውሃ ሙሌት በተደረገበት ጊዜ ኦልሞስት 90 ቢሊዮን ኪዩቢክ ሜትርስ ውሃ ወደ ታች ሲሄድ ነበር። ይሄ ማለት ደግሞ በፊት ከነበረው ወደ እነሱ ሊደርስ ከሚገባው ምንም አሉታዊ ተጽዕኖ ያመጣ አይደለም። የሮዛሪየስ ግድብም የሱዳን ሞልቶ ነበረ በሰዓቱ በሚፈለገው መጠን፣ ምክንያቱም ኢትዮጵያ ውሃውን የሞላችበት ሰዓት ከፍተኛ የሆነ የውሃ የዝናብ መጠን በነበረበት ወቅት ከመሆኑ ጋር በተገናኘ ምንም የተቋረጠ ነገር የለም። ትክክለኛው እውነታ ሆኖ ሳለ ለህዝቡ የሚደረገው መረጃ ኮሚኒኬት የሚደረገው መረጃ በትክክል አይደለም፣ መታረም አለበት በሚል ኢትዮጵያ ማሳሰቢያ መስጠቷንም አንስተዋል። ይልቁንም የውሃ እጥረት ተከስቷል ካሉ የራሳቸውን ቴክኒካል ወደ ሮዛሪየስ ገብቷል ውሃ፣ ስለዚህ የራሳቸውን ቴክኒካል ሁኔታ ነው መፈተሽ ያለባቸው እንጂ ከዚህ ምንም በሙሌቱ ምክንያት የቀረ ነገር የለም በሚለው አጽንኦት ሰጥቼበታለሁ ብለች ኢትዮጵያ። እውነት ነው። በተለይ ደግሞ አሁን ካነሳሽው አንጻር የተጣረሱ መረጃዎችን ለዓለም አቀፉ ማህበረሰብና ለራሳቸውም ሀገራት ዜጎች የሚያቀርቡት ጉዳይ በራሳቸውም ጋዜጠኞችና የፖለቲካ ትንታኞችም አሁን ላይ ቅሬታ እየገጠመው ነው። ትናንት ከትናንቱ ላይ የነበሩት የሀገራቱ መንግስት በተለይ ደግሞ ሱዳን ላይ እንደምናየው ባስር አሁን ላይ ያለው የመስኖና
ውሃ ሚኒስትር የዛሬ 4-5 ዓመትም የነበረ ሰውዬ ነው። በሽግግር መንግስቱም ባልበሽር ጊዜና ባልበሽር ጊዜ ለህዝቡ አናውንስ ያደረገው የነበረው በግድቡ ዙሪያ አሁን ላይ የለምና ይህን ጋዜጠኞች እያነሱት እየሞገቱት ነው። ትናንት ምን ስንባል ነበር? ዛሬ ላይ ምን እየተባለ ነው? በተለይ ደግሞ የተጠረሰ መረጃዎች እስከ መስጠት፣ ምክንያቱም ለሱዳን ህዝብ ሳይሆን የቆማችሁት የግብፅን አጀንዳ ይዛችሁ ነው እየተከራከራችሁ ያላችሁት የሚልም አቋሞች እየታዩ ነው። የግብፅ አካሄደን እንየው። እንደውም አንቺ ያሻቸው መረጃዎች አሉ በዚህ ጉዳይ ላይ፣ በተለይ ደግሞ ከዩጋንዳ ጋር የሚደረግ የሁለትዮሽ የመረጃ አሰጣጥ በተለይ ኢንቴሊጀንሱን በተመለከተ የሚደረጉ ከዚህ በፊት የሚያደርገቻቸው ነገሮች ነበሩ። ከሶማሊያ ጋር ወገንተኛ ሆና መስራት ትፈልጋለች፣ ለኢትዮጵያ ባላንጣ እንድትሆን ማባበያም የመሳሪያ አቅርቦት ላቅር እስከ ማለት ደረጃ ደርሳ ነበር። በተለይ ደግሞ ለሞቃዲሾ የሞቃዲሾ ጉዳይ የፎርማጆ መንግስት እንቢተኝነት ሲገለጽ ደግሞ ተመልሳ ወደ ሀርጌሳ የሄደችበትንም ሁኔታ በሀርጌሳም የጦር መሰረቷን ካምፕ ለመስራትም እንደዚህ አይነት ጉዳዮች ግብጽ እያደረገች ትገኛለች። ከዚህ በፊትም የደቡብ ሱዳንን ጉዳይ ማንሳት እንችላለን። በደቡብ ሱዳን የጦር ካምፕ ሰራችም እስከሚባል ደረጃ ደርሶ ነበረ። ከዚህ አንጻር አሁንም አካሄዷ እንዴት ነው? በተለይ ደግሞ በዚህ በመረጃ ፍሰት በመረጃ ቅብብሎሽ አኳያ ላይ ትናንት ከትናንት ወዲያ የወጡትን የዩጋንዳና የግብጽ ጉዳይ እንየው። መልካም እንግዲህ የመረጃ ልውውጥን በተመለከተ በኢንቴሊጀንሱ ላይ ከዩጋንዳ ጋር ይህንን ስምምነት አድርጋለች ግብጽ። ከዛ በፊት እንግዲህ የግድቡ የግንባታ ሂደት ላይ መሆን አጠቃላይ የድርድር ሂደት ላይ አሉታዊ ተጽዕኖ ያሳርፍልኛል ብላ ያሰበችው ነገር ላይ እንግዲህ አርፋ አታቅም ግብጽ። የቅርቡን ከሱዳን ጋር ያላትን ወታደራዊ ትብብር ማንሳት እንችላለን። በዛም ወደ ወታደራዊ ስምምነት የገቡበት ሁኔታ አለ። አሁንም እንግዲህ ዩጋንዳ ከላኛው አጠቃላይ ከ11 የተፋሰሱ ሀገራት መካከል አንዷ ናት። በሲኤፍኤም ፈራሚ ሀገር መሆኗን እናውቃለን። የናይል ቤዚን አጠቃላይ የተፋሰሱ ሀገራት የስምምነት ማዕቀፍ ማለት ነው። የኢንቴቪው ስምምነት እንግዲህ ግብጽ ያልፈረመችው ስምምነት ማለት ነው። ያ ከመሆኑ አንጻር እስካሁን ያለው የድርድሩ ሂደት ሲነሳ እንግዲህ የሁለቱን የታችኛውን የተፋሰሱን ሀገራትና የግድቡን ባለቤት ኢትዮጵያን ያካተተ ነው። በዚህ በግድብ ሁኔታ ላይ ያለው በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለው ሁኔታ በተለይ ያው ሶስቱን ነው በዋናነት ለድርድር አስቀምጠው የምናየው። አጠቃላይ የሲኤፍኤም እንግዲህ አጠቃላይ የናይል ወተር አጠቃላይ የአባይ ወንዝ ውሃ ተጠቃሚነት ላይ ያለውን ጉዳይ የሚዳስስ ማዕቀፍ እንደመሆኑ ሁሉንም ያማከለ ነው። አብዛኛው ጊዜ እነኛ እንደ ተረሱም ተደርጎ የሚወሰድ በግድቡ ድርድር ላይ የነኛ ሶስቱ ሀገራት ስም በስፋት ስለሚነሳ የግብጽ ማካሄድ አለ የግድቡን ድርድር እና አጠቃላይ የወንዙን ተጠቃሚነት ጉዳይ የማምታታት ጉዳይ ስላለ ሰው ጋም የአይነት ልምምድ ይኖር ይሆናል ወይ በሚል ይታሰባል። ምክንያቱም እነኛ 11 አጠቃላይ የተፋሰሱ ሀገራት በዘላቂነት በሚኖረው የአባይ ላይ የመልማት መብት አጠቃላይ የውሃው ተጠቃሚነት ላይ መብት ያላቸው ሀገራት ናቸው። ስለዚህ የእነሱም ሴ በብዙ መንገድ ኮንሲደር የሚደረግ ነው። የግድቡ ድርድር ላይም በእጅ አዙር ምን ይዞ ሊመጣ ይችላል የሚለውም ነገር በብዙ መታየት የሚችል ሊሆን ይችላል። እንግዲህ አንዳንዴ የሱዳንን ጠጋርጋ ወደ ግብጽ ከኢትዮጵያ ጋር ብቻ መደራደር ትፈልጋለች። የኢትዮጵያ እምቢተኝነትም ስላለ እንጂ ያ ግብጽ እንዳለው ብዙ ስትራቴጂዎችን ትጠቀማለች። ያው ያዋጣኛል ያለችውን የተለያየ መንገድ ሄዳም አይተናታል፣ የተለያየ ካርድ መዛ አይተናታል። አሁን የዚህ የዩጋንዳው የመረጃ ልውውጥ ስምምነት ምንድን ነው ኢምፕሊኬሽኑ ብለን ብዙ ማለት ልንችል እንችላለን። አጠቃላይ ግን ከነበረው የአባይ ላይ ያለውን የግድቡ ላይ ያለውን ግብጽ ይሄ ምንድን ነው የሚባለው ለዘመናት ለዜጎቿም ስትተርከው የመጣችውን አባይን በሞኖፖሊ ከተቻለ እንደ ራሷ የግል ሀብት አድርጋ በዛ ላይ የሚመለከታቸውን ሀገራትም ደግሞ ማኒፕሌት የማድረግ አካሄዷ
አንዱ አካል ሊሆን ይችላል ተብሎም ሊታሰብ ይችላል። በተለይም ደግሞ ታይሚንጉን ስናየው አሁን የግድቡ የድርድር ሂደት የተወዘበት ነው። የግድቡ የድርድር ሂደትን ደግሞ ከሚወጥሩት ጉዳዮች ውስጥ እናቃለን። አንደኛው የዘላቂ የውሃ ተጠቃሚነቱ ላይ የውሃ ክፍፍል የሚል አጀንዳ መደባለቅም እንደሆነ በተደጋጋሚ የተነሳ ጉዳይ ስለሆነ ለረጅም ጊዜያት ባለፉት ጊዜያት በነበሩ ድርድሮች ላይ አጠቃላይ ይሄ የተፋሰሱ ሀገራት ላይ ያላት የግብጽ እንትን ያው በጥንቃቄም ምናልባት ልናየው የሚገባ ነገር ሊሆን ይችላል። እንደ ሉዓላዊ ሀገር በርግጥ ከማንኛውም ሀገር ጋር የሁለትዮሽ ድብሮችን ስምምነቶችን ማድረግ ትችል ይሆናል። ግን ኢምፕሊኬሽኑ ምን ሊሆን ይችላል የሚለውን ያው የኢትዮጵያ መንግስት በንቃት የሚከታተለው ሊሆን እንደሚችል ነው የሚታሰበው። አጠቃላይ ወደ ከኪንሻሳው ድርድር በኋላ በሁለቱ መንግስታት በተለይ ኢሚዲየትሊ የተሰጡት ሪአክሽኖችን ቅድም አንስተው ነበረ። በሁለት ማየት የሚቻል ነው። የሱዳን የዓለም አቀፍ ያላትን አቋም በጣም በማጠንከር ዓለም አቀፍ ጫናው ላይ በርታ እንደምትሰራበት ነው በግልጽ ያሳወቀችው። በአንጻሩ ወደ ጸጥታው ምክር ቤት ድረስ የመውሰዱን ጉዳይ ማለት ነው። አንጻሩ ግብጽ ደግሞ እንግዲህ ሁሉም አማራጮች ጠረጴዛ ላይ ናቸው ብለዋል አልሲሲ። የትኞቹን አማራጮች ነው አማራጮች ያሉት የሚለውን ያው የሚታወቁ ነገሮች አሉ። ከዛቻቸውም ተነስተን ከዛ በተጨማሪ ተግባራዊ ወደሆኑ ጉዳዮች ደግሞ ስንመጣ ምናልባት የአቤ ግዛትን ጉዳይ ማንሳት እንችላለን። ኢሚዲየትሊ ከዚህ ከድርድሩ ፌል ማድረግ ጋር ሱዳን በቀጥታ አያይዘው ለበርካታ ጊዜያት በሱዳንና በደቡብ ሱዳን መካከል ባለው ግጭት ሁለቱ ሀገራት በተለይ በሚፋለሙባት የአቤ ግዛት ላይ የኢትዮጵያ ሰራዊት በርካታ እስከ 4000 የሚገመት ሰራዊት በአካባቢው ሰፍሮ ለሱዳናውያን ሰላምና መረጋጋት ከፍተኛ የሆነ አስተዋጽኦ ሲያደርግ እንደነበር እናውቃለን። በዩኤን አጠቃላይ ማዕቀፍ ውስጥ ማለት ነው። ይህ ሰላም አስከባሪ የሱዳንን ማዕከላዊ የስትራቴጂካዊ ስፍራዎች የሚያውቅ በመሆኑ ምክንያታዊ አይሆንም እዛ ሰፍሮ መቆየቱ የሚል ነገርም በአዲሷ የሱዳን የውጭ ጉዳይ ሚኒስትር በኩል መግለጫ ተሰጥቶበታል ብሎ የሱዳን የዜና ወኪል ዘግቧል። እንግዲህ ይህ ምን ሁኔታዎችን ያሳያል የሚለውን ስናይ ኢምፕሊኬሽኑ እንደተባለው ወደ ኮንፍሮንቴሽን ሊሄድ ይችላል ይሄ ጉዳይ የሚለውን ምናልባት አመላካሽ ሊሆን ይችላሉ። ግን ከዚህ በፊትም እንዳነሳ ነው ሳምንትም አንስተነዋል እነኚህ ዛቻዎች ጫና መፍጠርና የኢትዮጵያን እጅ ለመጠምዘዝ የሚደረጉ ጉዳዮች ናቸው። ያ ኢትዮጵያ በአቋሟ እንደማትደራደር ከዚህ በፊትም ደጋግማ አሳይታቸዋለች። አሁን ላይ ግን የውስጣዊ ሰላሟን እንደመነሻ ምክንያት በማድረግ እነኚህ አካሄዶችና ስትራቴጂዎች ምናልባት ወደ ውጤት ሊቀየሩ ይችላሉ የሚል ተስፋ በእጅጉ እንዳለ የሚያመላክቱ ነገሮች አሉ ማለት ይቻላል። ምክንያቱም ምርጫ አለ፣ ውስጣዊ አለመረጋጋቶችም እንደዚሁም ይታያሉ፣ ሰብአዊ ቀውሶች አሉ በሀገራችን። እነዚህ ሁኔታዎች በር ሊከፍቱልኝ ይችላሉ የሚለው እና ለማስቀየር ሀሳቡን ብዙ ጥረት የሚደረጉባቸው ሰዓቶች ተደርገው መወሰድ ይችላሉ እነዚህ ጊዜያት። ሌላው በዚሁ ሳምንት እንግዲህ ከሰማናቸው ነገሮች አንደኛው እንደምናውቀው እንግዲህ የኢትዮጵያ መንግስት በተለይም ከግብጽ ጋር ባለው በዚሁ ጉዳይ ባለው ጠላትነትም በለው ያው ብዙ ጊዜ ባላንጣነት ጥሩ ስለማያስቡልን በነበሩት ሁኔታዎች አይ ቲንክ ያን ቃል ብንጠቀም ስህተት የሚሆን አይመስለኝም። ያ በዛ ሂደት ውስጥ በውስጣዊ ፖለቲካው በተለይ እጃቸውን የማስረዘሙ ጉዳይ እስከ ንጹሐን ሞት ድረስ አሁን በተደጋጋሚ በምናስተውላቸው ላይ የእጃቸው አለበት የሚለው ተደጋጋሚ ክስ አለ። የግብጽ ፖለቲካዊ አለመረጋጋቶች ላይ በኢትዮጵያ መንግስት ደጋግሞ የሚነሳ ነገር አለ። ለዚህ ትንሽ ምልክት የሆነ ነገር ከፌስቡክ ተሰምቷል ሰሞኑን። ፌስቡክ አንድ ውሳኔ ወስኖ ነበር አይ ቲንክ እሱን እናንሳው። አዎ እንግዲህ ፌስቡክ የተነሳበት አላማ አለ። በሀገራት ጉዳይ ላይ ሀገራት ወይም ተቋማት የሚያነሱት አስተኛ መረጃዎች ወይም ዲፋሚሽን ሊሆን ይችላል፣ ስም ማጥፋት ዘመቻ፣ የተሳሳተ መረጃዎችን ለማህበረሰቡ ከማቅረብ ማቋያ የፌስቡክን መነሻ ሀሳብ ወይም ደግሞ የተቋቋመበትን አላማ የማይፈቅድ በመሆኑ እንግዲህ እንደዚህ አይነት ነገሮችን ያደርጋል ብዙ ጊዜ። አሁንም በግብጽ መሰረታቸውን ግብጽ ያደረጉ ፔጆች እንዲሁም ደግሞ አካውንቶችን ዘግቻለሁ ነው የሚለው ፌስቡክ። 17 አካውንቶች 6 ፔጆችን ነው
ዘግቻ ያለ ያሉ እነዚህ 17 ፔጆች እና 17 አካውንቶች እና 6 ፔጆች እንግዲህ 3 ኢንስታግራም አካውንቶች እነሱም አሉ። እንግዲህ መሰረታቸውን ግብጽ አድርገው በግብጻውያን የተቋቋሙ ዋናው ደግሞ ስራቸው ከህዳሴው ግድብ ጋር ድርድር ጋር ኢትዮጵያን ስም የሚያጠለሽ የተሳሳተ መረጃ የሚያቀርብ ከዛ ውጭ ኢራን ማለችበት ቱርክ ማለችበት እንዲሁ የግብጽ ባላንጣዎች ወይንም ደግሞ የግብጽ አስተዳደርን ይቃወማሉ ተብሎ የሚታሰቡ ሀገራትን የተለያዩ መረጃዎችን የሚለቁ ናቸው። ከዚሁ ጋር ተያያዘ እንግዲህ አንድ ግሩፕ አለ ኢትዮጵያ ውስጥ እንዳለው አጋልጣይነት መረጃ የሚሰበስብ የሚያጣራ አንድ ግሩፕ አለ። ይሄ ፋክት ቼክ ቼኪንግ ግሩፕ ኢትዮጵያ ላይ የሚነዛው ወይም ደግሞ ፕሬዚዳንት አብደል ፈታህ አልሲሲ የዛሬ 2 ሳምንት 3 ሳምንት የተናገሩ ንግግር ነበረ። ኢትዮጵያ ይሄን ግድብ የጀመረችው የመሐመድ ሙርሲ መንግስት ከመምጣቱ በፊት የግብጽ አብዮት ከመምጣቱ በፊት ይሄ የአረብ ጸደይ ከመነሳቱ በፊት ኢትዮጵያ ያንን ጠብቃ እሳቸው ያሉት ያቺን ጊዜ ጠብቃ ይሄ አረብ ስፕሪንግን ጠብቃ ነው ግድቡን ያሳካችው የኛ ልፍስፍስነትና የኛ መዳከማይታ ነው ብለው ተናግረው ነበር። እንግዲህ ይሄ ግሩፕ ደግሞ ምንድነው የሚለው ይሄን ንግግር እየተጠቀሙበት ያለው ፕሬዝዳንቱ ለራሳቸው የምርጫ ቀስቀሳ ወይም ደግሞ የስልጣን ጥማታቸውን ለማርካት የራሳቸውን ዙፋን ለማደላደል እየተጠቀሙበት ጉዳይ ነው። ኢትዮጵያ የጀመረችው የዛሬ 10 አመት የአረብ ጸደይ ከመነሳቱ በፊት ካራት ከአምስት አመት በፊትም ዝግጅቷን ጨርሳለች። ይሄ የግብጽ ተንታኝ የግብጽ ፖለቲካ ሰዎችም ያቁት ነበር። ኢትዮጵያ ቤት አካባቢ ግድቧን ልገነባ እንደሆነ በየትኛው ጊዜ መነሳት ወይንም ደግሞ የግድቡን ግንባታ ማስጀመር እንደፈለገችም ትክክለኛ መረጃ ነበር። ዛሬ ላይ ግን በአልሲሲና በፓርቲያቸው የሚነሳው ጉዳይ የሳቸውና የአገዛዙን ስልጣን ለማራዘም እንጂ ኢትዮጵያ ትልሟ ከትናንት ጀምሮ የነበረ ነው። ከንጉሱ ማስተዳደር ጊዜ ጀምሮ አለ። በደርግ ማስተዳደር ጊዜ ይሄ ህልም ነበረ። በኢህአዲግ ጊዜ ደግሞ ሊሳካ ይችላል። ስለዚህ የተነሳው የአረብ ጸደይን ጠብቃ ሳይሆን ከዛም በፊት ነው የተዘጋጀችበት። ይሄ አልሲሲ የራሳቸውን ስልጣን ለማርካት የሚጠቀሙበት ነው ብለዋል። እንግዲህ በስተመጨረሻ እየጨረስነው ጊዜያችንንና አሁንም የግድቡ ድርድር በዚህ ሁኔታ በዚህ መንፈስ ኢትዮጵያን ማቋሟ ግብጽና ሱዳንም በዚህ ሁኔታ ይቀጥላሉ። አሁንም ኮንጎ ፕሬዚዳንት ፍሌክሲ እንግዲህ ጥሪ ያቀርባሉ ወደ ድርድር እንዲገቡ ሀገራቱ። ኢትዮጵያም ለዚህ ተዘጋጅታለች እና ከኢትዮጵያኖች ምን ይጠበቃል? የኢትዮጵያ መንግስት አቋም ይታወቃል። ኢትዮጵያኖች አሁንም እንግዲህ እንደምታውቂው በበየነ መረቡ ላይ ያለው ዲፕሎማሲ አምባሳደር ሆነናል። እኔም አንቺም ህዝቡ የነቃ ተሳትፎ እያደረገ ነው። የግብጽ ሚዲያዎች በኢትዮጵያ ጉዳይ ላይ ዜና ሲያወጡ ምን ያህል ኮመንቶች እና ምን ያህል ወቀሳዎች ከኢትዮጵያኖች እንደሚቀርብ ከግብጾች እና ከሱዳኖች ባዶ ሲሆን ምን ያህል እንደጠነከር ራሳቸው ግብጾችን ደግሞ ይመሰክራሉ። 80% ተበልጠናል የዲፕሎማሲ ጉዳይም ብሏል እና አሁንስ ምን ይጠበቅብናል? አሁን ካነሳው ነጥብ መጀመር እንችላለን። እሱ ላይ እንግዲህ የአልሲሲ ያነሱት ነጥብ እኛ ውስጣዊ ሁኔታችን ባልተረጋጋበት ሰዓት ነው ኢትዮጵያ ደፍራ ይሄንን ግድብ የጀመረችው ያሳካችው የሚለው ነጥብ። አሁን ላይ እነሱ ደግሞ በተለይ ከኢትዮጵያ ጋር በዚህ ጉዳይ ላይ ባላቸው ግንኙነት ግብጾች እየሄዱ ያለበትን በጣም አግሬሲቭ የሆነ አካሄድ ስታይ እንግዲህ እንዳሉት ብድራቸውን የመመለስ አይነት ቁመና ላይ ናቸው ወይ የሚለውን ጥያቄ የሚያስነሳ ነው። ኢትዮጵያ እንደሚታወቀው ውስጣዊ የፖለቲካ አለመረጋጋት እንግዲህ በተለይም ባለፉት አመታት ሄድ መለስ ያለ ሲነጣት እንደነበረ እናውቃለን። ኢቭን እንግዲህ ተስፋ የተጣለበት የለውጡ ጊዜም ከመጣ በኋላ በተለይ ያለፈው ስርዓት የተንከባለሉ ችግሮች ናቸው በሚል የተለያዩ ችግሮች አሉ። እንግዲህ በሰፊ ግጭት ደረጃ ያለው የትግራይን ክልል ሁኔታ እንኳን ሳንጨምር ከዛ በፊት በርካታ የግጭቶች እርስ በርስ ግጭቶች ያንን ተከትሎ ደግሞ ያሉ መፈናቀሎችና አጠቃላይ ዜጎች ላይ ከፍተኛ መጉላላትን እያስከተሉ ያሉ ሰብአዊ ቀውሶች እዚህም እዛም አሉ። በሌላ በኩል ደግሞ የፖለቲካው ምህዳር ላይ ያሉ ዋነኛ ተሳታፊዎች ተዋናዮች የምንላቸው ባለመግባባት ጉዟቸው አሁንም ቀጥለዋል ማለት እንችላለን። የለውጡ የመጣ ጊዜ ከፍተኛ የሆነ ተነሳሽነት ኖሮ ተስፋ ኖሮ አብዛኛው እዚህና እዛ ያለ ጽንፍና ጽንፍ ያለ አቋምና መለካከት አለው የሚባል የፖለቲካ ተዋናዮች ጭምር
እንዲነጋገሩ ልዩነቶቻቸውን እንዲያጠቡ የተወሰዱ እንግዲህ ተነሳሽነቶች እና እንቅስቃሴዎች ነበሩ። እነሱ በሚፈልገው መልኩ ፍሬ አፍርተዋል ወይ የሚለው ጥያቄ ነው። አሁንም ከአንዳንድ ወገኖች የለም ጉዳዩ በጥቂት አመታት መሰል ይፈርት ብቻ የሚፈታ ሳይሆን ዘላቂ የሆነ የሀገራዊ መግባባት ዲያሎጎች ያስፈልጋሉ ሪኮንሲሊሽን ያስፈልጋል ብለውም ሰጀስት የሚያደርጉ አካላት አሉ። ሶ እነኚህ ሁኔታዎች ባሉበት ያልተረጋጋ መሆኑን እናቃለን። የሰሜኑ ሁኔታ ደግሞ አሁን ተጨማሪ በእንቅርት ላይ ይሉት አይነት ችግር ይዞብን መጥቷል። በግንቦት ወር ደግሞ እንግዲህ የሚጠብቀን የምርጫ ስራ አለ። እንግዲህ እነኚህ ሁሉ የቤት ስራዎች ይያሉ ግብጾች ያንን ክፍተት ለመጠቀም ያው ተደጋግሞ እንደሚነሳ እጃቸውን አስለዝመው እየተጠቀሙበት ነው። ኦብቪስሊ ለምን አይጠቀሙበትም እየተጠቀሙበት ነው የሚለውን ማየት እንችላለን። ሶ ይሄንን ለማቆም ምንድነው መሆን የሚችለው? ከዚህ በተጨማሪ ደግሞ የውሃ ሙሌቱ መቃረብ አለ። ከምርጫውም አሁን ካለው ሙስጣው ያለ መረጋጋት ደግሞ የውሃ ሙሌቱ አለ። ስለዚህ ከፍተኛ የሆነ ውጥረት የሚመስሉ ጫናዎች ኦፍ ኮርስ ተጋርጠውብናል። ለዚህ ያው መፍትሄው ምንም ሊሆን አይችልም። የጋራ ትብብርና ያው ውስጣዊ አንድነት በእጅጉ የሚያስፈልግበት ጊዜ ላይ ነው ማለት እንችላለን፣ ከማንኛውም ጊዜ በላይ። ምክንያቱም የናሽናል ኢንተረስት ጉዳይ ነው። የተለያዩ ቅድም ያነሳት ናቸው የተለያየ አቋም ያላቸው የፖለቲካ ፓርቲዎች ሊኖሩ ይችላሉ። ህዝቡም አሁን ስልጣን ላይ ያለው መንግስት ሊደግፍም ላይደግፍም በብዙ የሚቃወምበትም ነጥብ አለ። እንደዚህ አይነት ጉዳዮች ላይ ስንመጣ ግን ያው የናሽናል አጀንዳ ጉዳይ ቅድሚያ የሚሰጥበት እና የማንኛውም ዜጋ አጀንዳ ሊሆን እንደሚችል የሚታመንበት ጉዳይ እንደሆነ ነው የሚታወቀው። ስለዚህ እዛ ላይ ትኩረት አድርጎ በዲፕሎማሲውም የሚመጡ ጫናዎችን በሌላም መንገድ የሚመጡ አጠቃላይ ሀገራዊ አቅማችንን አዳክሞ ናሽናል ኢንተረስታችን ላይ ብልጫ የመውሰድ እንቅስቃሴዎች ላይ አይ ቲንክ ንቁ ሆነን መጠበቅና ለዛ ምላሽ መስጠት ያለብን ይመስለኛል። መንግስትም እንግዲህ የያዘውን አቋም አስይዞ እንደሚያስቀጥል እሙን ነው። ያንን ደጋግሞ እያረጋገጠ ይገኛል። ዲፕሎማሲው ላይ ግን ከዚህ በበለጠ በእውቀትና በጥልቀት መራመዱ ያስፈልጋል። አካታች ዲፕሎማሲን እንግዲህ መንገዶችን ማመቻቸት ከመንግስትም እንደሚጠበቅ በበርካታ ምሁራንና ጉዳዩ ላይ ትኩረት ሰጥተው በሚከታተሉ አካላት የሚጠቆሙ ምክረ ሀሳቦች ናቸው። እዚህ የግድቡ ጉዳይ ፕራይም ትንታኔ ለረጅም ጊዜ ይሰራበት የቆየ ነው። አሁንም በዚህ ሳምንት ውስጥ የድርድሩ ሂደት የሚሆን ከሆነ ለኔክስትም ዝግጅታችን አጠናቅረን የሚመጣው በዚህ ጉዳይ ላይ ነው ማለት ነው። ለአሁኑ በዚሁ እናጠቃል። መልካም ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከፕራይም ሚዲያ ወደ እናንተ ሲደርስ የቆየው ፕራይም ትንታኔያችን ይህን ይመስላል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅት ጋር መልካም ቆይታ። ዘላለም መሉና ውብር ስተሰማ እስካሁን አስተናግደን ወደ እናንተ በማቅረብ አብረናችሁ ነበር። ሰናይ ቆይታ።